በዝዋይ ሐይቅ ላይ በአርሲ ሀገረ ስብከት ስር ከሚተዳደሩት ደሴያት መካከል ደብረጽዮንን ወይም ቱሉ ጉድን አይተናል። አሁን ደግሞ ደብረጽዮንን ወይም ቱሉ ጉድን ወደ ኋላ ትተን ደሴተ አይሱት ወይም አብርሃምና ጌቴሰማኔን ወይም ፉንድሮን ሁለቱን ደሴያት ለማየት እየተጓዝን ነው። አብራችሁን ሁኑ። እዚህም ታሪክ አለ፣ ቅርስ አለ። ከደብረጽዮን ወይም ቱሉ ጉዱ ደሴት የ15 ደቂቃ የውሃ ላይ ጉዞ ካደረጉ በኋላ በስፋቱና በያዘው የሰው ብዛት በሁለተኛ ደረጃ ከሚጠቀሰው ደብረ አብርሃም ወይም ደሴተ አይሱት ይደርሳሉ። አይሱት የሚለው ቃል አክሱማውያኑ ታቦተ ጽዮንን ይዘው በረግረጉ ላይ ተጉዘው በቀጥታ ወደ ደሴቱ መግባታቸውን ለማመልከት ካሰብነው ቦታ ደርሰናል። አልሳትንም አይስት ሲሉ የተጠቀሙት ሲሆን በሂደትም አይስት የሚለው ቃል አይሱት የሚለውን ቅርጽ ሊይዝ እንደቻለ አባቶች ይናገራሉ። መጀመሪያ ሲመጡ ይህንን ታቦታት ወይም የብራና መጽሐፍቶች ማነን ወይ ቅድሳቱን ይዘው እዚህ ሲመጡ የመጡበት ቀጥታ ስላደረሳቸው ይህንን ቦታ ያሰብንበትን ቦታ ሳንስት እዚህ መጣን በማለት አይስት የተባለበት አይስት ማለት ሳይስት ይህንን ቦታ አደረሰን እንደማለት ነው። አይሱት ተባለ እንጂ ያው ሄዶ ሄዶ አይስት ነው። ደብረ አብርሃም ወይም ደሴት አይሱት በኦሮምኛ ቋንቋ ጸዴቻ የሚል መጠሪያ ያለው ሲሆን ይህም የደሴቱ አብዛኛው ክፍል በግራር የተሸፈነ መሆኑን ያመለክታል። በአይሱት ደሴት የአብርሃም መታሰቢያ ቤተ ክርስቲያን ይገኛል። በደሴተ አይሱት ይኖሩ የነበሩ አክሱማውያን ቀሳውስት የዩዲት ጉዲት ጥፋት ሲረግብ ቦታውን ለቀው ወደ ሀገራቸው ከተመለሱ በኋላ በደሴቱ ላይ ህዝበ ክርስቲያኑን አስተምሮ የሚገስጽ የሚያጠምቅና ክርስትና የሚያነሳ አባት ሳይኖር ቤተ ክርስቲያኑ ለዘመናት ተዘግቶ ቆይቷል። ከ1967 ዓ.ም ወዲህ ጥንት የታቦቱ መቀመጫ የነበረው የሳር ቤተ ክርስቲያን በእድሜ ብዛት በመፍራረሱ በቦታው ላይ ሌላ የጭቃ ቤተ ክርስቲያን ተሰርቶ ከዚያም በኋላ በተተኩ አባቶች አስተባባሪነትና በምእመናን በጎ ፍቃድ ህንጻ ቤተ ክርስቲያኑ እንዲህ በተዋበ መልኩ በድንጋይ በተሰራ ቤተ ክርስቲያን ተተክቷል። ለስንት ዓመተ ምህረት በሳር ቤት ነው ቆየው? እንግዲህ ብዙ ዓመተ ምህረት ለሳር ቤት ከቆየ በኋላ እንደገና በእኛ አሁን እኛ ትምህርት ስንጀምር ማለት ነው አባ ወልደ ሰማት የሚባሉ ያው ከቤተ ክህነት ለኛ ተልኮልን በአቡነ ናትናኤል አማካኝነት እና እሳቸው መጥቶ እኛን ሲያስተምሩን ከዛም በኋላ ይሄ ቤት ታቦቱም እየተጎዳ ነው፣ ሳር ዝናብ እየዘነበበት ነው፣ ስለዚህ ቆርቆሮ ቤት መስራት አለበት ብሎ ህዝቡን አስተባበሩ። ህዝቡ ብር ሰበሰበ፣ እሳቸውም ደግሞ እርዳታ ለመኑ። ሌላ በጭቃ ማለት ነው፣ በጭቃና በድንጋ ቤተክርስቲያኑ ተሰራ፣ በቆርቆሮ ማለት ነው። ያ በዛ እየተገለገልን እያለን አሁንም ደግሞ በእኛ እድሜ ማለት ነው እኛ እሳቸው ካለፉ በኋላ እንደገና እኛም ያው እዚህ አስተባባሪ ጓደኛዬ መምህር ያስፋ ይባላሉ። በሱ አሰባሳብነት ይህንን ቤተክርስቲያን እንደገና ያንን ቤተክርስቲያን ፍጠ ይሄ ሶስተኛ ነው አሁን የሰራ ነው። በቦታው ላይ ለረጅም ዓመታት የቆዩት የቤተክርስቲያኑ አገልጋዮችና አባቶች እንደሚሉት ጥንት ከታቦተ ጽዮን ጋር አብረው የመጡ ናቸው የተባሉ ከብርና ከነሐስ የተሰሩ መስቀሎች፣ የብራና መጽሐፍትና ሌሎች ንዋየ ቅድሳት በቤተ ክርስቲያኑ በደረሰው የአገልግሎት መቋረጥና የቤተ ክርስቲያኑ መገልገያዎች ሰብሳቢ በማጣታቸው ምክንያት ንዋየ ቅድሳቱ በየሰው ቤት ተቀምጠው እንደነበርና ቤተ ክርስቲያኑ እንደገና አገልግሎት በጀመረበት ወቅት ከየሰው ቤት ተሰብስበው በክብር እንዲቀመጡ መደረጉን ይናገራሉ።
በሳር ቤቶች ብዙ ንዋየ ቅድሳት ነበሩ፣ ብዙ መጻሕፍቶች ነበሩ፣ ብዙ መስቀሎች ነበሩ። እንግዲህ ለጊዜው በዛን ሰዓት የመጡ ካህናት ካለፉ በኋላ የሚተካ ስላልነበረ ይሄንን ቤተክርስቲያን ንዋየ ቅድሳቱ ብዙ ተጎድቶብናል። ብዙ እንደተጎዱ ነው እንግዲህ አባቶቻችን ምነግሩን። ከዛም በመቀጠል በዛን ጊዜ የነበሩ ይሄንን ቤተክርስቲያን አስተዳደሩ ወይ ቀርቡ የነበሩ ሰዎች እንደውም ወስደው ከየቤታቸው አስቀምጠው ከዛም በኋላ የሚታየው ንዋየ ቅድሳት አምጥተው ሊያስረክቡን ችለዋል። አሁን ለምሳሌ እንበልና ከድሮ ከመጡ ቃዎች ውስጥ ያው ይሄ ከድሮ የመጡ ቃዎች ልብስ ነው። እዚህ አብርሃም ማለት ነው። እዚህ የቤተክርስቲያናችን ከድሮ ከታቦቱ ጋር የመጣ የካህናት ልብስ ነው። ያው እዚህ አይነት ብዙ ቃዎች ነበሩ። እንግዲህ ያው እንዳልኩሽ በዛ የሚጠብቀው ጠባቂ የሚከባከበው ባለመኖሩ ብዙ ቃዎች እንትን ሊሉ ቀርቶ ችሏል። ይሄ የብራና መጽሐፍት ነው። ያው ይሄ ብራና መጽሐፍቱ ይሄ ያው ለናምና ነው አቀረብነው። ሌሎችም ሊኖሩ ይችላሉ። ለማንኛውም ይሄ ከዚህ ብዙ እንደነበሩና ሌላ ቃዎችም እንደነበሩ አባቶች ይነግሩናል። ያው እንዳልኩሽም በዚች እንክብካቤ ወይም ካህናት ባለመኖሩ ነው ይሄ እቃዎቹ ሊጎዱ ወይም እንትን ሊሉ ይቻሉት። ይሄም ከታቦቱ ጋር የመጣ መስቀል ነው። በዛን ጊዜ የመጣ መስቀል ነው። ከታቦት ጋር የመጣ ነው። ያው ካሉት እቃዎች ማለት ነው። እና ሌላም ይሄም መስቀል ከታቦቱ ጋር የመጣ መስቀል ነው። ደብረ አብርሃም ወይም ደሴተ አይሱት ከሌሎቹ ደሴቶች በተሻለ ለእርሻ ተስማሚ ነው። የደሴቱ ነዋሪዎች ባህላዊ መተዳደሪያ ከሆነው ሽምናና የአሳ ስራ በተጨማሪ ባለቻቸው ጥቂት መሬት እያረሱ ይተዳደራሉ። ተወለድኩትም እዚሁ ነው፣ እምኖሩም እዚሁ ነው። አልፎ አልፎ እርሻም ብቻን ቀጣና ማረስ አለ እዚሁ ደሴት ውስጥ። እንደገና የአሳ ስራ አለ። እነኛን ሁለቱን እያቀናጀሁ ያቅሜን ያክል እዚሁ እየኖርኩ ነው ያለሁት። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። አርባይቱ ገጸ ሰብ ወይ
ገጸን ስሳ ገጸን ስር ወገጸ አንበሳ ገጸ ሰብ ወገጸን ስሳ ገጸን ስር ወገጸ አንበሳ ፉንድሮ ማለት በኦሮምኛ ቋንቋ ፊት ለፊት ማለት ነው። በጊዜው በአምስቱ ደሴቶች ላይ ይኖሩ የነበሩ ሰዎች በማህበራዊ ጉዳዮቻቸው ላይ ለመምከር በአንድ ቦታ ይሰባሰቡ ነበር። ታዲያ ይህንን ስብስብ ከሩቆ ነው ይመለከቱ የነበሩ ኦሮሞዎች ፉንድሮ ወይም ፊት ለፊት የሚለውን ስያሜ ለደሴቱ እንደሰጡት ይነገራል። አሁን የምንገኘው ጌት ሰማኔ ወይም ፋማት ወይም ደግሞ ፉንድሮ ደሴት ላይ ነው። ፉንድሮ ደሴት ላይ ምን አለ? አብረን የምናየው ይሆናል። የጌት ሰማኔ ወይም ፉንድሮ ደሴት በአርሲ ሀገረ ስብከት ስር ከሚገኙ ደሴቶች መካከል ሶስተኛውና በስፋቱም ሆነ በውስጡ በሚኖሩ የሰዎች ቁጥር ትንሹ የሚባለው ነው። ለጌት ሰማኔ ደሴት ፉንድሮ ወይም ፊት ለፊት የሚለውን የኦሮምኛ ቋንቋ ስያሜ እንዲያገኝ ምክንያት የሆነው ይህ በደሴቱ መግቢያ ላይ የምናገኘው ሰፊ ሜዳ ነው። ህዝቡ አምስቱንም ደሴት ለቆ ሳይወጣ ለአምስቱም ደሴት መተዳደሪያ የሚሆን ህግ የሚወጣበት ዋናው ሴንተሩ እቺ ድንጋይ ናት። ህብረተሰቡ እቺን ቦታ እንዲከቦ ይቀመጣል። ተናጋሪው እቺ ቦታ ላይ ቁጭ ብሎ ይናገራል። ለአምስቱ ደሴቶች ይህ ቦታ በእውነቱ እኛም ደርሰንበታል። ህፃናት ነበር መራቤ ይባላል። በዛን ጊዜ ተሰብስበው የአምስቱ ደሴቶች ህዝብ የራሳቸውን የሆነ ህግ ይወስኑበት የነበረ እንደ ቢሮ ወይንም እንደ ፍርድ ሸንጎ ተቆጭ ብለው የሚወስኑበት ይህ ቦታ ነበር። የጌት ሰማኔ ደሴት ከሌሎቹ ደሴቶች በተለየ ገላጣ ነው። በደሴቱ ላይ በአሁኑ ሰዓት ቁጥራቸው 13 የሚሆኑ አባወራዎች ብቻ የሚኖሩ ሲሆን በደሴቱ ላይ ይኖሩ የነበሩ የቀድሞ የደሴቱ ተወላጆች በ1977 ዓመተ ምህረት በተከሰተው ረሃብ ምክንያት የባህር አሳቢያጡ ደሴቱን ለቀው በቅርብ ወደሚገኙ ከተሞች እንደፈለሱና ከዚያም ወዲህ ከደሴቱ ጥበት የተነሳ የእርሻ መሬት ባለመኖሩ የህዝቡ ቁጥር ከጊዜ ወደ ጊዜ እየተመናመነ መምጣቱ ይነገራል። በዚህ ደሴት ላይ አመታዊ ክብረ በዓሉ ህዳር 8 ቀን የሚውለው የአርባዕቱ እንስሳ መታሰቢያ ቤተክርስቲያን ይገኛል። የጌት ሰማኔ አርባዕቱ እንስሳ ቤተክርስቲያን ልክ እንደ ሌሎቹ በደሴቶቹ ላይ የሚገኙ አብያተ ክርስቲያናት ሁሉ በሳር ቀጥሎም በጭቃና በጨፈቃ በመጨረሻም እንዲህ አነስ ብሎ በድንጋይ የተሰራ ነው። እኔ ህፃን ነበርኩኝ። ሳር ቤት ነበረ። እዚህ ትልቅ ሳር ቤት ነበረ፣ በሳር የተከደነ ነበረ። እሱ ሲፈርስ ነው ወደ ቆርቆሮ ቀየሩት። ያም በእንጨት ነበረ። ያም ሲጠም ጊዜ እንደገና እንጨቱን እንትን ብለው ይሄንን በግንብ ነው የተሰራው። የጌት ሰማኔ አርባዕቱ እንስሳ ቤተ ክርስቲያን ከካህናተ አክሱም መመለስ በኋላ የሌሎቹ ደሴቶች እጣ ፈንታ ተካፋይ ሆኖ ለረጅም ዘመናት በአገልጋይ እጦት የተነሳ ተዘግቶ የቆየ ሲሆን ከዘመናት በኋላም አባ ስራት መኩሪያ የተባሉ አባት ከአርባ ዓመታት በላይ በብቸኝነት ሲያገለግሉ ቆይተው እድሜያቸው ገፍቶ ከዚህ ዓለም አልፈዋል። ታዲያ የቤተ ክርስቲያኑን እጣ ፈንታ እንደ አባ ስራት ሁሉ ለብቻቸው የተሸከሙት እትብታቸው በደሴቱ ላይ የተቀበረው መምሬ ኃይለ ጊዮርጊስ ናቸው። አንድ አባ ብዙ ዓመት እዚህ ቁጭ ብለው ነበሩ። ወደ 40 ምናምን ዓመት 40 ወደ 50 ዓመት ቁጭ ብለው ከመራ ቤት የመጣው ከኛ ጋር የኛን ቋንቋ ለምደው እኛ ከኛ ጋር ችግሩንም ረሃቡንም ጥሙንም ችለው ከኛ ጋር ብዙ ያሳለፉ አባት ነው። ብዙ ጊዜ ያሳለፉ አባት ነበሩ። እሳቸው አሁን አምና በህዳር 19 አርፈው ለአሁን ያለሁት ካሁን እኔ አንድ ነኝ። ከዛቸው ካረፉ በኋላ የዚሁ የደብሩ ነዋሪም ነኝ። አገልግሎቴም ከድቁና እስከ ቅስና እዚሁ ነው።
የተማርኩትም ከዚሁ ቤተክርስቲያን ነው። አባተው እናቶቻችን አያቶቻችን ይሄንን የመሰረቱትን ቦታ በእኔ ጊዜ እንዴት ይጣፋል? እኔስ በደረስኩበት ጊዜ ለምን እንደዚህ ይሆናል? በማለት ብቻ አገልግሎና ይወቅሶይ ነው ያገለግልኩኝ ያለሁን። ያው ከሰኞ እስከ አርብ ባለው ጊዜ ምናልባት ሰንበት ካልሆነ አገልግሎ ስራ እየሰራለሁ፣ ቅዳሜና እሁድም መጥቼ አገለግላለሁ። መምሬ ኃይሌ ጊዮርጊስ እንደ ሌሎቹ የደሴቱ ነዋሪዎች ከሃይቁ ወርደው አሳስግረው ማጀታቸውን ከሞሉ በኋላ እዚህ ደግሞ ለነፍሳቸው ለማደር ባለቻቸው ጊዜ ቤተክርስቲያኑን ያገለግላሉ። እኔም የምተዳደረው ባሳ ስራ ስለሆነ ከስራዬ እሁድና ቅዳሜን አንድ እናት አለች ከናዝሬት፣ እሷ ቅዳሜና እሁድን ከዚህ እንዳይሄዱ ብላ ቅዳሜና እሁድን እዚህ ተኝቼ ነው እንግዶች ሲመጡ በጎ አድራጊዎችን ለጉብኝት የሚመጡትን ያለውን ችግርና የደብሩን ታሪክ እየነገርኳቸው እዚህ እንግዲህ ለወደፊቱ ብዙ እቅዶች እንዲካሄዱ እያደረኩኝ ነው። በከተሞች እንደሚገኙ አብያተ ክርስቲያናት በካህናት የመንበሽበሽ እጣ ያልገጠመው የጌቴሰማኒ አርባዕቱ እንስሳ ቤተክርስቲያን ዓመታዊ ክብረ በዓሉን ጠብቆ በዓመት አንድ ጊዜ እንደ እድል ካህን ከተገኘ ደግሞ በወር በሁለት ወር ይቀደስበታል። መምሬ ኃይሌ ጊዮርጊስ ግን ጊዜ እንደፈቀደላቸው የቤተክርስቲያኑን ደጅ ከፍተው ይዘጋሉ። ከአምስቱ ደሴት አሁን በጣም ያገልግሎት እጥረት አለ የሚባለው ጌቴሰማኒ ነው። ጌቴሰማኒ ከመጀመሪያው አንስቶ ለረጅም ጊዜ ከደሴቱም አንጻር ደሴቷ አነስ ትላለች። የአከባቢው ህዝብ እዛ ላይ የሚኖረው ትንሽ ነው። እነሱም እንዳልኩሽ ከቅድም ከኑሮ አኳን ደሴቱን ትቶ ወደ ማዶ ወደ መቂ የመሄድ አዝማሚያ ነው ያለው። ራሱን ይቻለ ካህን ተቀጥሮ እዚህ ቁጭ ያለ የለንም። ያም እንግዲህ ካህን እንዲቀጠር ብር ያስፈልጋል። ያለ ኢኮኖሚ ላይ ሆነ ያ ካህን የሚቀጠረው ያለ ብር እዚህ መቀመጥ ማገልገል ይችላል? ሰው ሳይበላ ማገልገል አይችልም። ስለዚህ አገልግሎቱ በጣም ያነሰ ነው። ዲያቆናትም በብዛት የሉንም። መምሬ ኃይሌ ጊዮርጊስ ከልጅነት እስከ ዕውቀት አንጹ ያሳደጋቸው የጌቴሰማኒ አርባዕቱ እንስሳ ቤተክርስቲያን ህንጻው አሁን ካለው በተሻለ ተሰርቶ ካህናት በውስጡ ሲመላለሱ የማየት ታላቅ ህልም አላቸው። እናም እርሳቸውና መሰሎቻቸው የመሰረት ድንጋይ አኑረው በጎ ፈቃደኞችን እያስተባበሩ የአዲሱን ህንጻ ቤተክርስቲያን ጅማሩ በጉጉት እየተጠባበቁ ይገኛሉ። አሁንም ከደሞ ከግንቡ አልፈን እንግዲህ አሁን ህንጻ ምናልባት እግዚአብሔር ፈቃድ ከሆነ ህንጻ እንዲሰራ ተብሎ አሁን ከዚህ ቦታ ያው መሰረቱ ተጥሏል፣ ያው ድንጋዩ ተተክሏል። ትልቅ ቦታ ለምት ቤት ሊሰራልን ነው። እኛው የከበጎ አድራጊዎች ጋር ሆነን እየለመንን ቅዳሜና እሁድንም ለምኖ ለሱ ነው። የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
በሃይቁ ላይ ታሪክ አዝለው የተቀመጡ ደሴቶችን ዱካ ተከትለን እስከ 20 ኪሎ ሜትር ያህል ርቀን ከተጓዝን በኋላ ከባቱ ከተማ በስተምስራቅ በኩል ከሚገኘው ለአርሲ ዞን ለዝዋይ ዱግዳ ወረዳ የቀረቡትን ደብረጽዮን ወይም ቱሉ ጉዱን አይሱት ወይም ጻዴቻንና ትንሽ ወንደሴት ጌት ሰማኒን ወይም ፉንድሮን አይተን ወትሮ አልፈናቸው ይሄድነውን ከባቱ ከተማ በቅርብ ርቀት ላይ ወደሚገኙት ሁለቱ ደሴቶች መገስገስ ጀምረናል። ጉዟችን በመስራቅ ሸዋ ሀገረ ስብከት ስር ከሚገኙት ሁለቱ ደሴቶች መካከል አንድ ወደ ሆነው ወደ ገሊላ ደሴት ነው። በዝዋይ ከተማ ከሃይቁ ጫፍ ተነስተው ወደ ደሴተ ገሊላ ሲጓዙ ታዲያ ከደሴቱ ታሪክ ላፍታ ቀልቦን ሰብሰብ አድርገው እዚህ በደመ ነፍስ ተጠራርተው ጉጆ ከቀለሱት በማደራቸው ጉልላት ላይ ሰፍረው ወደ ሩቅ ከሚያማትሩት ባለቀለመ ብዙ አዋፍት ላይ አይኑም ቀልቦም ያርፋል። እቺኛ ምን የሚሉ ደሴት ናት? እቺ ወፍ ደሴት ትባላለች ወይ በርድ አይላንድ ምንላት ማለት ነው። ወፎቹም ደሴት አላችሁ ማለት ነው? አዎ ለብቻ ነው የሚኖሩት። ወደ 15 ዝርያ የሚሆኑ አሉ። 15 ዝርያ? አዎ። ስለዚህ አንዳንዶቹ እዚህ የሚኖሩ አሉ፣ ሄዶም የሚመጡ አሉ። ከኤሽያና ከአውሮፓ ነው በብዛት የሚመጡት። እነዚህ የምታዩት ፔሊካን የምንለው አለ፣ ማንካይት የምንላት እቺ ነጭ አለች፣ አፍሪካን ስፑን ቢልድ ትባላለች። ሳይንቲፊክ ኔሟ ነጭ ነገር። አዎ ነጭ የማንካይት የምትባለው ለየት ያለች ነው አፏ ጋር። አዎ ከማንቁርታ የተነሳ ነው። እና ኮርሞራንት እንላቸዋለን እነዛ ጥቋቁሮችና ዋይት ብረስትድ ኮርሞራንት ነው የምንለው። አፍሪካን ዳርተር የምትባላለች። አፍሪካን ዳርተር ትንሽ አንገቷ ረጅም ነው፣ እንደ እባብ ነው ያላት። ያቺ ወካያች ጥቁር ያለች ጥቁር ያለች አንገቷ በጣም ረጅም ነው። ኒክኔም አላት ስኔክ በርድ ትባላለች። አንዳንዴ የእባብ አይነት አንገት ስላላት ስኔክ በርድ በጣም ነው ትለያለች። እነዛ ነጭ ትልልቆቹ አሉ። ትላልቆቹ ሻላ የምንለው ነው፣ ግሬት ዋይት ፔሊካን ናቸው። ዝዬ የሚባሉ አሉ። እነዚህ ዝዬ ናቸው። እነዚህ ፔሊካኖች ናቸው። ፔሊካን ነው የሚባሉ። የሎ ቢልድ ስቶርክ ያው ቢጫ ማንቁርት ቢጫ ነው አፏ ላይ። በጣም የተለያዩ ናቸው። በጣም ነው የሚያምሩ። በዚህ ሀይቅ ላይ ሰዎች ብቻ ሳይሆን መኖሪያቸውን ሰርተው እየኖሩ ያሉት አዋፋትም ለራሳቸው ቦታ መርጠው በአንድ ደሴት ላይ ተሰባስበው በብዛት እንደዚህ ይኖራሉ። እዚህ ቦታ ላይ የመጣ ሰው በእርግጠኝነት ከ15 በላይ አዋፋትን ያያል። ብዙ ምርምሮችን የሚያረጉ ሰዎች፣ ሪሰርቾችን የሚሰሩ ሰዎች እዚህ አካባቢ በብዛት መጥተው እንደሚቆዩ ሰምተናል። እጅግ ማራኪና የተለየ ደሴት ናት። የአዋፋት ደሴት ትባላለች። ከመሬት ጠለል በላይ 1637 ሜትር ከፍ ብሎ የሚገኘው የገሊላ ደሴት ከባቱ ከተማ በግምት 3 ኪሎ ሜትር ርቀት ላይ የሚገኝ ነው። በደሴቱ መግቢያ ከሩቅ የመጣ እንግዳን ተቀብለው በማስተናገድ የሚታወቁት የደሴቱ ብቸኛ ኗሪ የሆኑት የወይዘሮ ኩሼ ጎንደር ትንሽ ጎጆ መጠሪያዋን ካንገቷን ጠልጥላ እንግዶቿን እንኳን ደህና መጣችሁ እያለች ትቀበላለች። በገሊላ ደሴት ላይ ባለፉት ዘመናት የታሪኩ ግንባር ቀደም ተቃዋዳሽ የሆኑ በርካታ ሰዎች ይኖሩ የነበረ ሲሆን ልክ እንደ ጌት ሰማኒ ደሴት ለእርሻ የሚሆነው መሬት እምብዛም በመሆኑና ሕዝቡ ለችግር በመዳረጉ ምክንያት ቦታውን ለቆ በየአቅራቢያው ወደሚገኝ ቦታ ከሀይቁ ማዶ ሲሰፍር ቦርቀው ያደጉበትን ተሞሽረው የተዳሩበትን ቄ ሳይተዉ ዛሬም ድረስ በብቸኝነት በደሴቱ ላይ የሚኖሩት ወይዘሮ ኩሼ ጎንደር ብቻ ናቸው። ያንን ጊዜ ሰው ነበረ። ወደ ተራራ ላይ ቤተ ክርስቲያን አካባቢ ነው። ያንን ጊዜ ብዙ ሰው ነበረ፣ ብዙ ሰው ነበረ። በጊዜ በኋላ ለመሬት ብሎ ወደ ማዶ ሄዱ። ከሄዱ በቃ ያንን ጊዜ እንደዚህ ሞተር የለም፣ ምንም የለም። የሄዱበት ነገር ችግር ነው። ይሄ ቦታ ጠባብ ነው፣ ድንጋይ ነው፣ ለእርሻ አይመችም። ሄዱ እግዚአብሔር ጋር እኔ ብቻ እዚህ ቀረ። በቃ በጊዜ በኋላ ሰው አንድ ሰው ሳይቀር
አሁን እግዚአብሔር ባስቀመጠኝ ቦታ ይሄንን ቦታ ቅርስ ቦታ ነው እንትን ቦታ ነው አደኩበት ቦታ ነው አሳደገኝ ቦታ ነው እንዴት ይሄዳለሁ ብዬ ልጄም ተመለሽኔ ጋር ብዬ ሙሉ ነበር እንደዚህ ነው ለባለሽ ወይዘሮ ኩሼ ጎንደር ሰው ወደ ቦጨሳ ለመሬቱን ለማረስ ከወጣ በኋላ እሳቸው ደግሞ ቤተክርስቲያንን ጥዬ አልወጣም ከቤተክርስቲያኑ ጋር ኖሬ ተክለሃይማኖት የመገቡኝን ተመግቤ እኖራለሁ በማለት ለረጅም አመታት እድሜያቸውን ከልጆቻቸው ጋር ሆኖ ለብቻቸው ደሴቱ ላይ የኖሩ እናት ናቸው። በደሴተ ገሊላ የካህናተ ሰማይ መታሰቢያ ቤተክርስቲያን ይገኛል። የካህናተ ሰማይ አመታዊ ክብረ በዓል በየአመቱ ህዳር 24 ቀን ይውላል። ታዲያ የክብረ በዓሉ ቀን 24 መሆኑን ብቻ የተገነዘቡ ሰዎች በደሴቱ ላይ ያለው ታቦት የጻድቁ ተክለ ሃይማኖት እንደሆነ እንጂ የካህናተ ሰማይ መታሰቢያ መሆኑን አይገነዘቡም ነው የሚባለው። ወደ ተክለ ሃይማኖትነት እያደላ አይመጣው ምንድነው አንደኛ በ24 ነው የሚከበረው 24 ቀኑ የተክለ ሃይማኖት ነው ተክለ ሃይማኖት የተዳበሉበት ወይም ተጨምሮ የእግዚአብሔር መንበር ያጠኑበት 24 ቀን በመሆኑ በዛ ምክንያት ነው አሁን ገሊላ ተክለ ሃይማኖት እየተባለ የሚጠራው ግን ጽላቱ ካህናተ ሰማይ ነው እንት የሳር ክዳን የነበረው ቤተክርስቲያን በ1965 ዓመተ ምህረት በጭቃና በቆርቆሮ ተሰርቷል። ከዚያም በ1985 እና በ1998 በተደጋጋሚ ታድሷል። በቤተክርስቲያኑ በወር አንድ ጊዜ የቅዳሴ መርሃ ግብር ይካሄዳል። እንደ መስቀል ያሉ ትላልቅ አመታዊ ክብረ በዓላት ወይዘሮ ኩሼ ጎንደር ከቤተክርስቲያኑ ደርሰው በጊዜው ከተገኙት ካህናት ጋር ያከብራሉ። በሌላ ጊዜ ቤተክርስቲያኑ ደሴቱም ጸጥ ረጭ ብለው ይላሉ።